አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ጓደኞቼ እንዴት ናችሁ? አላሁ እኔ ደህና ነኝ፣ አልሐምዱሊላህ ረብል ዓለሚን። ይህ ሶፊና ልጇ ቲዩብ ነው። ሁላችሁም እንኳን ወደ ቤቴ በሰላም መጣችሁ። ላይክ፣ ሰብስክራይብ፣ ሼር በማድረግ ጀምሩ ማለት ነው። አበረታቱ፣ መልካም መሆን ለራስ ነው። ይህ የምትመለከቱት ደግሞ ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። በደንብ አይታይ መሰለኝ እዚህ ጋር ይሆናላችሁ። የመጅልስ አረቢያ ልብስ ነው፣ በሜትር ማለት ነው። ተልቢስም የምትፈልጉ ማሰራትም የምትፈልጉ ማለት ነው፣ ልብስ ትርፍ ልብስ ማሰራት የምትፈልጉ እዚህ 41 ብር የነበረው በ15 ሪያል ማለት ነው ሜትሩ። ከዛ ደግሞ ይሆናላችሁ በዚህ ከለርም አለ። ይሄ በዚህ ከለር 59 ብር የነበረው በ14 ብር ከ95 ሳንቲም ነው የሚለው። ይሄው በጣም ሀሪፍ ነው እንደምትመለከቱት፣ እና ዲስካውንት አለላችሁ። በዲስካውንት በነገራችን ላይ ጥሩ ቻንስ ነው የሚሆነው ዲስካውንት ሲወጣ አጋጣሚ መግዛት ማለት ነው። ይሄም እንደዚሁ ይሄው 41 ብር የነበረው እነዚህ ልብሶቹ በ12 ብር ከ42 ሳንቲም ማለት ነው። ይሁና ከ25 እስከ 90% ዲስካውንት አለ ማለት ነው እዚህ ሱቅ ላይ። ይሄም እንደምትመለከቱት ብቻ በተለያየ ከለር አለ። ይሁና ይታያችኋል ብዬ ተስፋ አደርጋለሁኝ። ይሁና ለበጣም ጨርቁ ደግሞ ወፍራሙ ጨርቅ ነው። ስለዚህ ግዙ ማለት ነው እየሄዳችሁ ይሁናላችሁ። እንደገና ደግሞ በዚህም ከለር አለ። ይሄው እንደዚህ ከ41 ብር ለምን ከ25 እስከ 90% ነው ቅናሹ። ከለር አለው እንደፈለጋችሁ ይሄውና በምርጫችሁ ማለት ነው። ያው እዛው ደግሞ ሱቁ ላይ ሄዳችሁ ስትመለከቱት በራሳችሁ ምርጫ ይሄውና ይሄን ይመስላል ማለት ነው። እዚህ 24 ብርም አለ እንደፈለጋችሁ፣ 15 ብርም አለ። ይሄው እንደዚህ እንደምርጫችሁ ማለት ነው። ይሄው ይሄ ደግሞ በጣም ያምራል። ይሄም 15 ብር ከ35 ሳንቲም። ይሄው እዚህ ጋር የምትመለከቷቸው ብዙ አይነት ከለር አለ። ሁሉም ላይ ከ25% ያው እንደንትኑ እስከ 90% አለ ከ25 ጀምሮ ማለት ነው ቅናሹ። ይሆናላችሁ እንግዲህ ትወዱታላችሁ ብዬ ተስፋ አደርጋለሁ። ይሄው መቼ መግዛታችሁን አትረሱም። ያው አንዳንድ ነገር አስፈላጊ ነው፣ ግዴታም ነው። ሰው አይደለን መቼም፣ ያየነው ሁላ ቢያምረንም ይሆናላችሁ። ይህን የመሰለ መጅልስ እንዳያመልጣችሁ፣ የመጅልስ ልብስ ማለት ነው። መጅልሱ ተሰርቶ ሲጨረስ መጅልስ መጥለብ የምትፈልጉ ደግሞ ይሆናላችሁ። መጅልስ አረቢ፣ የመጅልስ ተልቢስ ምናምን ማለት ነው። ይሄው ይህን ይመስላል፣ በጣም ያምራል። መጅልስ ይዛችሁ ግቡ ከዚህ ሀገር። ይሄ ደግሞ ለቅያሬ ልብስ ከላይ ማለት ነው፣ እንዳይቆሽባችሁ። በሜትር በጣም ቅናሽ ነው። ይሁና እንግዲህ ይሁን በደንብ አይታችሁታል ብዬ ተስፋ አደርጋለሁኝ። እና ይህን ይመስላል። እስኪ በደንብ ላሳያችሁ እንደገና። ይሄው እዚህ ጋር እና ይሄን ይመስላል። እየሄዳችሁ ግዙ፣ ሸምቱ። ጥሩ ነው፣ ገዝታችሁ አስቀምጡት። ገዝቶ የተቀመጠ ነገር አይከፋም ማለት ነው። በኋላ እንደዚህ ቅናሹ ካለቀ በኋላ ልግዛ ስትሉ ቅናሹ ደግሞ አይገኝም። ስለዚህ ገዝታችሁ አስቀምጡ፣ ይጠቅማችኋል። በጣም ሀሪፍ ነው ብዬ ነው የማስበው። ይህ መጅልስ ማሰራት የምትፈልጉ በነገራችን ላይ በዋዴ ያለ መጅልስ ቤት በጣም ሀሪፍ ነው። በፈለጋችሁት ከለር ይሰራሉ። ይሄ ደግሞ ለማልበስ እንዳይቆሸሽባችሁ። ይሄውና ወሬ ከመደጋገም ማለት ይሄው እና ይህን የመሰለ የመጅልስ ልብስ በአስቸኳይ እየሄዳችሁ ግዙ። ሰምታችኋል? ዲስካውንት እንዳያመልጣችሁ። ይሆናላችሁ እንግዲህ ይህን የመሰለ የዲስካውንት እቃ ከሚያመልጣችሁ ብዬ ነው እኔ ጓደኛችሁ። ለእናንተ ማልሆነው ነገር የለም። ይሄው በጣም በእንትን ነው ማለት ነው፣ ቅናሽ ነው፣ ወፍራሙ ጨርቅ ነው። በተረፈ ደግሞ እዛው ሄዳችሁ መርጣችሁ ግዙ ማለት ነው። እዛው በምርጫችሁ በራሳችሁ ምርጫ እንግዲህ ይህን የመሰለ ጨርቅ አይገኝም። ስለዚህ በምርጫችሁ ሄዳችሁ ግዙ። ይህን ይመስላል። ስለምትከታተሉኝ አመሰግናለሁ የኔ ውዶች፣ በጣም ነው የማመሰግነው። መልካም ቆይታ።